የኤርትራ ማስታወቂያ ሚኒስትር የማነ ግብረ መስቀል ይህን መልእክት በትዊተር ገጻቸው ላይ አስፍረዋል የኤርትራም ባሸርስናም የተቀጠሩት ሎቢስቲስ እፍሊ ሃንጨመን በቅርበት የተሳሰረ ካባል በእነዚህ ቀናት አብዷል የአፍዴፓ ፕሬዝዳንት ኤርትራን ስለጎበኘ ብቻና ተጨባጭ እና ታማኝ ምስክርነቶቹ በተቀነባበረ ትረካ ላይ ትልቅ ጉድጓዶች ፈጥረዋል ትክክለኛ የሎዘር ሊግ ትግራይ ድረስ ንዝረቱ የተሰማ የመሬት መንቀጥቀጥ ተከሰተ ከአንድ ሰዓት በፊት በሬክተር ስኬል 5.0 የተለካ የመሬት መንቀጥቀጥ ከኤርትራ አስመራ በ59 ኪሎ ሜትር ርቀት መከሰቱን የአሜሪካ ጂኦሎጂካል ሰርቬ ሪፖርት አድርጓል የመሬት መንቀጥቀጡን የሚመለከት ዝርዝር መረጃዎች በሰዓታት ውስጥ ይፋ ይደረጋል ተብሎ ይጠበቃል የመሬት መንቀጥቀጡን በተመለከተ አንድ ኤርትራዊ ከደቂቃዎች በፊት እናቴን በስልክ እያነጋገር ኳት ነበረም አዲቅ አይሒ በድንገት ግን ቤት የነበሩ ህፃናት ሲጫጫሁ ሰማው በሁኔታው ተደናግጬ እናቴን ምን ተፈጠረብይም ብይም የመሬት መንቀጥቀጥ ተከስቶ እንደሆነም ነገረችም ብሏል በሌላ በኩል በትግራይ ክልል መቀላይ የሚገኙ ምንጮች ምሽት 2 ሰዓት ከ52 ደቂቃ ላይ የመሬት መንቀጥቀጥ እንደተሰማቸው ጠቁመዋል በሽራ አድግራት አክሱም እንዲሁም አድዋና ሌሎች አካባቢዎች የመሬት መንቀጥቀጥ ንዝረት እየተሰማቸው እንዳሉም ቤተሰቦቻችን ገልጸዋል ሐምሌ 252015 ዓ.ም ከምሽቱ 2ሰዓት ከ15 ገደማ ዋና መነሻው ኤፒሴንተር ከምፅዋ ወደብ በ43 ኪሎ ርቀት ላይ የሆነ ከባድና 6 ሬክተር ስኬል የሚለካ የመሬት መንቀጥቀጥ ተከሰቶ በእንዳስላሰ ሽረም ሰለክላካ አክሱም አድዋ አድግራት ውቅሮም ሐውዜንና አካባቢው አጽቢ መቀልና ሌሎች አካባቢዎች ላይ የመሬት መንቀጥቀጡ መሰማቱ አይዘነጋ ለግብጽ መግለጫ ምን ምላሽ ተሰጠም ግብጾች ስለ አራተኛው ሙሌት በደንብ ያውቃሉ ምንም የተጣሰ መረህ የለም ኢንጂነር ጌዲዮን አስፋው ከሰሞኑን ኢትዮጵያ አራተኛውን ዙር የአባይ ግድብ የውሃ ሙሌት መጠናቀቁን በይፋ ካሳወቀች በኋላ ግብጽ ሙሌቱ ህገወጥ ወጥ እንደሆነና እንደ ኤሮውያን አጣጠር በ2015 በሱዳን በግብፅና በኢትዮጵያ የተፈረመውን የመረህ ስምምነት የጣሰ ነው በሚል ቁጣዘል መግለጫ አውጥታለች ለዚህ ግብፅ መግለጫ ምላሽ የሰጡት የኢትዮጵያ ተደራዳሪዎችና ባለስልጣናት ምንም የተጣሰ ነገር የለም መግለጫዋም ለሀገር ውስጥ የሚዲያ ፍጆታም የሚውል ነው ብለውታል የኢትዮጵያ የግድቡ ተደራዳሪ ኢንጂነር ጌዲዮን አስፋው ምን አሉ? ምንም የተጣሰ ነገር የለም ግብፆች ያወጡት ነገር ትክክል አይደለም የመርህ ስምምነቱ አልተጣሰም በመርህ ስምምነቱ መሠረት የወጣ የውሃ ሙሌት ሰንጠረዣ አለም በእሱ መሠረት ነው አሁን የሞላ ነው አሁን በቅርቡ የተጀመረው ድርድር የአገሮቹ መሪዎች በሰጡት መመሪያ መሰረት የተጀመረና የተካሄደ ነው የሶስትዮሽ ድርድር ከአንድ ዓመት በላይ ተቋርጦ የነበረው ከቁመበት መቀጠል እንጂ አዲስ ድርድር አይደለም አራተኛው ሙሌት በቅርቡ ከተጀመረው ድርድር ጋር ምንም የሚያገናኘው ነገር የለም ግብጾቹ ስለ አራተኛው ሙሌት በደንብ ያውቃሉ በተስማማ ነው መሰረት ነው የሞላ ነው የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር መለስስ ምን አሉም ሙሌቱ በሌሎች ተፋሰሱ ሀገሮች ላይ ትርጉም ያለው ተጽዕኖ የለውም የእነሱ የሚዲያ እንካሰላንትያ የግድቡ ግንባታ ከተጀመረበት ጊዜ ጀምሮ የቀጠለ ነው አሁን ያወጡት መግለጫ የተለመደ የህዝብ ግንኙነትና የሚዲያ ፍጆታ ነው ለውስጥ ፍጆታ የሚጠቀሙበት ነው እኛ የእነሱን ሚዲያ እንካሰላንትያ ውስጥ መግባት አንፈልግም ይሄ መላው የኢትዮጵያ ህዝብ የሚያከብረው ፕሮጀክት ነው ግድቡ የትብብር እንጂ የፍክክር ምንጭ መሆን የለበትም ሲሉ ተናግረዋል እንደምንሰነበታችሁ ውድ የዚህ ገጽ ተከታታዮች በሰሞኑም በስልጤ ዞን ቅበት ከተማ በተፈጠረ ግጭት የሰው ህይወት መጥፋቱና ከፍተኛ ንብረት መውደሙ እንዲሁም በርካታ ምዕመናን ተፈናቅለው በቡታጅራ ከተማ መጠለላቸውን በተለያየ መልኩም መረጃዎች ደርሰውናል በቅድሚያ በምንም ይሁን በማን የጠፋው ክቡር የሰው ህይወት የተሰማኝን ጠልቃዘን ለመግለጽ ወዳለሁ ይህ ጉዳይ ከተከሰተ ጊዜ ጀምሮ ጉዳዩን መግለጫ ከመስጠት ተቆጥበን ማን መቼና እንዴት ተፈጠረ የሚሉ ጉዳዮችን ማጥራትና ማጣራት ተገቢነት ስላለው ከነገ ጀምሮ ወደ ስራው የሚያቀኑ ከሁሉም ቤተ እምነት የተውጣጡ የተቋሙ የማኔጅመንት አባላትን ያቀፈ ልዑክ ወደ ስፍራው ያቀናል ነገር ግን በተለያየ ሶሻልና ሚኒስትሪ ሚዲያ ላይ ወደ ራስ ብቻ ያጋደለ ሁሉን አቀፍ ያልሆነም ጦርነት ቀስቃሽና ግጭት የሚያስነሳ ቃላት ያሉበት መግለጫ እዚህም እዚያም እየተሰማ መሆኑን እየተመለከትን ነው ይህ ነገሩን እንዲፈታ ከማድረግ ይልቅ የበለጠ ያወሳስበዋል ብለን እናምናለን ስለዚህ እንደ ጋራ ጉባኤ በቦታው ድረስ ሄደን መነሻውንና መፍትሄውን አይተን አረጋግጠን የጋራ መግለጫም እስከሚሰጥበትና ወደ ሌሎች ዘላቂ መፍትሄ ላይ እስክንደርስ ድረስ በተሻለ መጠን በይሆናል የሚሰጠውና ሁሉን አቀፍ ወይም አካታች ያልሆነ አደናጋሪ መግለጫ ከመስጠት እንድንቆጠብ በትህትና ለማሳሰብ ወዳለሁ ፈጣሪ ኢትዮጵያንና ህዝቦቿን ይባርክ ቀሲስ ታጋይታደለ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ መስከረም 2 2016 በሰጡት በፌስቡክ ገጻቸው ላይ እንዲህ ብሏል በመልእክታቸው በአማራ ክልል የተቋረጠው የኢንተርኔት አገልግሎት እንዲጀመር ጥሪ ቀረበ ከ300 በላይ የሚሆኑ የሰብአዊ መብት ተሟጋች ድርጅቶች አባል የሆኑበት የኪፕሊቶን ጥምረት እንዲሁም 48 ድርጅቶች በፈረሙት ጥሪ በአማራ ክልል የተቋረጠው የኢንተርኔት አገልግሎት እንዲጀምር ጥያቄ ቀርቧል ከ አምስት ሀገራት የተውጣጡ ተሟጋች ድርጅቶች እንዲሁም ከሀገር ውስጥና ከውጭ አገራት የተሳተፉት ፈራሚዎቹም በአማራ ክልል በግጭት ምክንያት የተቋርጠው የኢንተርኔት አገልግሎት እንዲጀምር ጥሪ አቅርበዋል አክሰስ ናው በመባል የሚታወቀው የዜጎች ሲቪል መብት ተከራካሪ ድርጅት ከሌሎች ሰብአዊ መብት ተሟጋቾች ጋር በመሆን በጉዳዩ ላይ የጋራ መግለጫ አውጥተዋል ተሟጋቹ በጥምረት ባወጣው የጋራ መግለጫ በግጭት ውስጥ የኢንተርኔት አገልግሎትን ማቋረጥ ዜጎች አስፈላጊ መረጃን እንዳያገኙ በማድረግ ደረጃ የመረጃ ፍሰትን እንደሚገድብ አሳውቀዋል በመግለጫው በአማራ ክልል ግጭቱ ከተጀመረበት ከነሐስ ወር አንስቶ የኢንተርኔት አገልግሎት እንደተቋረጠም ተገልጿል የኢንተርኔት አገልግሎት መዝጋትን የዜጎችን መብት መጣስ እንደሆነ የገለጹት ተሟጋቹ በግጭት ውስጥ የመረጃ ፍሰትን ለመደላደልና የኢንተርኔት አገልግሎት ተደራሽነትን ለማረጋገጥ መንግስት ከምንጊዜውም በላይ ቁርጠኛ አቋም መያዝ እንዳለበት አሳስበዋል በቅበት ጉዳይ ምን ተባለ በስልጤ ዞን ቅበት ከተማ ለተፈጠረው ችግር የዞኑና የክልሉ እስልምና ጉዳዮች ምክር ቤት ለጉዳዩ ትኩረት በመስጠትና ከሚመለከታቸው አካላት ጋር ተቀናጅተው መስራት እንዳለባቸው እንዲሁም አስቸኳይ መፍትሄ ሊያበጁለት እንደሚገባ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ በሰጡት መግለጫ ተናግረዋል ችግሩን አስመልክቶ ከዞኑም ሆነም ከክልሉ እስልምና ጉዳዮች ከፍተኛ ምክር ቤት ጠቅላይ ምክር ቤቱ በይፋ የቀረበ አቤቱታ እንደሌለም አሳውቀዋል ሼክ ሐጂ ኢብራሂም ቱፋ በተቻለ መጠን የተከሰተው ችግር እዚያው በክልሉ በዞኑ እንዲፈታ እንሻለን ብለዋል ሥራ ወዳዱና ጠንካራው የስልጤ ማኅበረሰብ እየተፈተነ መሆኑ ይገባናል ያሉት ሼህ ሐጂ ኢብራሂም ጉዳዩን እየተከታተልን ነው ይሁን እንጂ የተፈጠረው ችግር ከክልሉ የእስልምና ጉዳዮች ምክር ቤት የሃይማኖት ጉባኤ አቅም በላይ አይሆንም ብለን እናምናለን ብለዋል በተለያዩ አጋጣሚዎች የሚፈጠሩ ክፍተቶችን በመጠቀም ህዝባችን ወደ ስሜታዊነት ለመግፋት የሚደረግ ጥረት አለ ያሉት ሼህ ሀጂ ኢብራሂም እኛ ሃይማኖታችንም ተግባራችንም የሰላም መንገድ ነው ብለዋል መስጅድ መደፈሩንና በመስጅድ ላይ መተኮሱን ሰምተን ያሉት የምክር ቤቱ ፕሬዚዳንት ህግ ሊከበር ይገባል በሃይማኖት ተቋሙ ወንጀል ላይሰራም ለሁላችንም የሚበጀን ነገር ለችግር ሰላማዊ መፍትሄ መሻት ነው ብለዋል በሌላ በኩል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ በሰጠችው መግለጫ በስልጤ ዞን ባሉ ኦርቶዶክሳውያን ላይ ግፍና መከራ እየደረሰ መሆኑን አስገንዝባለች ሁኔታው የሃይማኖት ግጭት እንዳይመጣ የሚመለከታቸው የመንግስት አካላት የእምነቱ አባቶች በጥንቃቄ እንዲወትም አሳስባለች ቤተ ክርስቲያኗ በቅበት ከተማ ጽንፈኛ ኃይሎች ተቀነባብሯል ባለችው ሴራ በቤተ ክርስቲያንና በኦርቶዶክስ ያለ ደርሷል ብላለች በዚህም ምእመናን ለረጅም ዓመታት ያፈሩትን ንብረት ከወደመም በላይ ከቀያቸው ተፈናቀለው በቡታ ጅራ ቅድስት ማርያም ቤተ ክርስቲያን ከ1000 በላይ ቁጥር ያላቸው አማኞች ተጠልለው ይገኛሉ ብላለች እንዲህ ያለ መከራ ምእመናን ላይ እየደረሰ ባለበት ወቅት የአካባቢው አንዳንድ የመንግስት ጸጥታ አካላትና መሪዎች ተባባሪነት በሚመስል መልኩ ድርጊቱን በዝምታ ማለፋቸው ጥፋቱንም አለመመለከታቸው ሳይሆን አለመከላከላቸው እንዳሳዘናት ቤተ ክርስቲያኒቷ ገልጻለች የተፈጠረው ችግር ገዝፎ የሃይማኖት ግጭት እንዳይፈጥረ የሚመለከታቸው የመንግስት አካላትና የእምነቱ ወይም እስልምና አባቶች በጥንቃቄ ተመልክተው ሊያስተካክሉት ይገባል ብላለች ቤተ ክርስቲያኗ ችግሮችን በሰላምና በውይይት የመፍታት ልምድ ሊታጠናክር እንደሚገባ አስገንዝባ ችግሮቹ በግፍ ማሰር መግደል ማፈናቀል ለመፍታት መሞከር ዘለቄታዊ መፍትሄ ከመስጠት ይልቅ ቋሚ ችግር ይፈጥራል ብላለች ከቅበት ሁኔታ ጋር በተያዘ ከእስልምና ጉዳዮች ስራ አስፈጻሚ አባል ጋር ውይይት ስለመደረጉም አመልክታለች ከዚህ ባለፈ ባልበደሉትና በሌሉበት የታሰሩ ወገኖች እንዳሉ የጠቆመችው ቤተ እነዚህ የታሰሩ ወገኖች ሊፈቱ ይገባል በወንጀል ተጠርጥረው የተያዙ እስረኞችም ካሉ የሀገሪቱ ህግና የሰውን ክብር መሰረት በማድረግ ሊዳኙ እንደሚገባ አሳስባለች ከሰሞኑ በቅበት ከተማ የሰውን የቀጠፈ ንብረት ያወደመ የጸጥታ ችግር ተከስቶ እንደነበረ ይታወቃል ይህ የችግሩ መነሻ በመተት ወይም በድግምት ምክንያት የልጆች ጤና እየታወከ ከትምህርት ገበታቸው እንዲርቁ እየሆነ ነው የሚል ነበር